ወደ ዳይ ድሪምስ ህይወትና ስኬት ማሰልጠኛ ማዕከላችን እንኳን በደህና መጣችሁ። ልምድ ያካበቱ አሰልጣኞቻችን የርሶ ልዩ ፍላጎቶችና ምኞቶችን የሚያሟሉ ልዩ ስልጠናዎችን ይሰጣሉ። መንፈሳዊነትና ሀብትን ጨምሮ በሰባቱም የህይወት ዘርፎች ራስን ለማሻሻልና ለመለወጥ ስኬታማ እንዲሆኑ የሚረዱት መሳሪያዎች እኛ ጋር አሉ። እዚህ ከመጣው በጣም ብዙ ነገር ነው የለወጥኩት። ያለኝን ነገር ማወቅ ስጀምር እውነተኛ ማንነታችንን አግኝተናል። የመጀመሪያው ነገር ደስታ ነው። ለብዙ ሰዎች የይቅርታ ልብ ሰጥቶኛል። አሁንም ማጣጣም፣ አሁንም ደስተኛ መሆን፣ አሁንም ሰላም መሆን ኦልሞስት እየበተንኩት የነበረው ቤተሰብ ነው የመለሰልኝ። ዳይ ድሪምስ እኔ በዋነኝነት ህልሜን እንዳገኝ ረድቶኛል እና በጣም ደስተኛ ነኝ። አንድ ሰው አካውንታንት መሆን ከፈለገ አካውንቲንግ ማጥናት አለበት። ኢንጂነር መሆን ከፈለገ ኢንጂነሪንግ ማጥናት አለበት። በተመሳሳይ ደግሞ አንድ ሰው ስኬታማ መሆን ከፈለገ በተደጋጋሚና በአጽንኦት ስኬትን ማጥናት አለበት። የስልጠና ማዕከላችን እድገትና መማርን የሚያበረታታ አካባቢን ይሰጣል። ሁሉም ሰው ታላቅ አቅም እንዳለው እናምናለን። እርስዎም ታሪኮን መጻፍ እንዲጀምሩ ለመርዳት እኛ ቁርጠኞች ነን። ኢትዮጵያውያን ታላቅ ነበርን፣ አሁንም ድንቅ ነን፣ ለወደፊት እጹብ ድንቅ እንሆናለን። ለዘመናት የተደበቁ የህይወትና ስኬት ምስጢራት በጥልቀት በማጥናት መረዳት፣ መጠቀም ራሳችንና ቤተሰባችን ብቻ ሳይሆን ኢትዮጵያና አፍሪካን ቀይር፣ አንድ ብርም ከአንድ ዶላር እኩል እናድርግ። ዛሬውኑ ይቀላቀሉንና ወደ ብሩህ የወደፊት ጉዞ የመጀመሪያውን እርምጃ ይውሰዱ። የ21 ቀን ፓራዳይም ሽፍት ስልጠናን አሁኑን ይመዝገቡ። ለስኬት በሚያደርጉት ጉዞ ልናግዞ ዝግጁ ነን። በማህበራዊ ድረገጾቻችን ይከታተሉን።